በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ ከሀገር ውጭ በተለያዩ አህጉር የምትገኙ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ በህመም ምክንያት በየጸበሉና በየሆስፒታሉ ያላችሁ እንዲሁም የህግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ በፍጹም ፍቅሩ እኛን ወደ ሰላም ለማምጣት በእኛ ሰውነት በዚህ ዓለም የተወለደው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለብርሃነ ልደቱ በደህና አደረሰን አደረሳችሁ። ትእምርተ ሰላምነ ወልድ ተወልደ ለነ የሰላማችን ሰን ወይም ወልድ እግዚአብሔር ኢየሱስ ክርስቶስ ለኛ ተወለደልን። ድጓ ዘቅዱስ ያሬድ ዓለም ሁሉ በተለይም የክርስቲያኑ ዓለም በትክክል እንደሚያውቀው ቅዱስ መጽሐፍ በሰዎች የቋንቋ ዘይቤ የተጻፈ የእግዚአብሔር ቃል ነው። በመንፈሳዊውም ሆነ በዓለማዊው ርዕዮት ቋንቋ የመልእክት ማስተላለፊያና የመግባቢያ መሳሪያ እንደሆነ ይታወቃል። እግዚአብሔርም ከጥንት ጀምሮ መልእክትን በዚሁ መንገድ ለሰዎች ሲያስተላልፍ ኑሯል። የሚያስተላልፈውም መልእክት እንዲሁ ተሰምቶ እንዲቀር ሳይሆን እንዲታወቅ፣ እንዲታመን፣ እንዲተገበርና ሰዎች እንዲጠቀሙበት ነው። ከሚፈለገው ጥቅም ለመድረስም ሰዎች መልእክቱን በሚገባ መረዳት የግድ ይሆናል። ሰዎች እንዲረዱት ደግሞ በቋንቋቸውና በባህላቸው ዘይቤ ሊነገራቸው ይገባል። በመሆኑም እግዚአብሔር ቃሉን በሰዎች ቋንቋ ባህላዊ ዘይቤ መልእክቱን ለዓለም ሲያስተላልፍ ኖረዋል። ቤተክርስቲያንም ይህንን መሰረት አድርጋ የእግዚአብሔርን ቃል በሰው ቋንቋ ዘይቤ ታስተምራለች። ከዚህ አንጻር በሰው ልማዳዊ ዘይቤ ቋንቋ ለጌታችን ኢየሱስ ክርስቶስም የሰላም ሰንደቅ ዓላማ የሚል ቅጽል ተሰጥቶታል። ምክንያቱም ንጉሱም ወታደሩም ተራው ህዝብም የሀገሩ ነጻነትና ክብር አንድነትና ሉዓላዊነት ምልክት የሆነውን ሰንደቅ ዓላማ ተከትሎ ስራ ይሰራል፣ ክብሩንም ይገልጻልና ነው። ቃህን ተመልከት ዓላማህን የሚለው ብሂልም ይህንን ያንጸባርቃል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ጌታችን በመድህንነቱ የሁላችን የሰላም ሰንደቅ ዓላማ በመሆኑ መምህራችን ቅዱስ ያሬድ የሰላማችን ሰንደቅ ዓላማ የሆነ ልጅ ተወለደልን ብሎ ይገልጸዋል። ጌታችን በዛሬው ዕለት በቤተልሔም ሰውነታችንን ሰውነት አድርጎ መወለዱ ራሱ የሰላም ማሳያ ምልክት ነው። ምክንያቱም ሳይወደን አይቀርበንም አይዋሃደንምና ነው። በልደቱ ዕለት ለእጓለ እመሕያው ሰምሮ የሰው ልጅን ወደደው ተብሎ በቅዱሳን መላእክት የተዘመረበት ምክንያትም ይኸው ነው።
እንደውነቱ ከሆነ ጌታችን የተዋሃደው ሰውነት የወራጆች የወራጁ አልነበረም የጣላቱ እንጂ ቅዱስ መጽሐፍ ይህንን ሲገልጽ ጣላቶቹ ሳለን እግዚአብሔር በልጁ ሞት ታረቀን ይላልና ነው በዚህ ዓለም የኖረውም ከሚያሳድዱት ከሚከሱት ስሙን ከሚያጠፉና ሊገድሉት ከሚከጅሉ ጋር እንጂ ከወራጆቹ ጋር ብቻ አልኖር አልነበረም እሱ ግን ሁሉንም በፍቅር ይቀበል ነበር ይፈውስና ያድንም ነበር ያስተምርም ነበር ለሁሉም ስርየተ ኃጢአትን ሰጠ ለጠላቶቹም ጸለየ ጌታችን በዚህ ሁሉ ለኛ አርአያና የተግባር መምህር በመሆኑ የሰላም ሰንደቅ ዓላማ ሰላም ሰንደቅ ዓላማችን ነው የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት ዓለም በጌታችን ዓለም በጌታችን ልደት በጌታችን ዕለተ ልደት የተዘመረውን ሰማያዊውን የሰላም መዝሙር መዘመር ከጀመረች እነሆ ዛሬ ድፍን 2016 ዓመት ሆነ። የሰላሙ መዝሙር ዛሬም በመላው ዓለም የሚገኙ ክርስቲያኖች ይዘምሩታል። ይሁን እንጂ በዚህ ዓለም ሰላም ሰፍኖ እየታየ አይደለም። ይህ ለምን ሆነ ቢባል ደንበኛ መልስ ሊሆን የሚችለው እግዚአብሔርን ባለማመንና ባለመፍራት ያመጣው ችግር ነው የሚል ነው። ምክንያቱም ሃይማኖትና ፈሪሃ እግዚአብሔር ከሌለ ፍትህ ይጎድላል። ፍትህ ከጎደለ ብሶት ይፈጠራል። ብሶት ካለ ደግሞ ሰላም ሊኖር አይችልም። በሁሉም የዓለማችን ክፍል ሃይማኖትና ፈሪሃ እግዚአብሔር እየተዘነጋ በመሄዱ ቀውሱ ተባብሶ ይታያል። የሰው ልጅ ኑሮ በየትም ይሁን በየት በስጋት የተሞላ ሆኗል። የሚወራው ሁሉ ስለ ግጭት፣ ስለ አየር ብክለት፣ ስለ ረሃብና እልቂት ሆነዋል። ዓለም የጉልበተኞችና የባለ ሀብቶች ብቻ እንድትሆን የተፈጠረች እስኪመስል ድረስ ከባድ የፍትህ መዛባት አጋጥሟታል። የዝቅተኛው ማህበረሰብ ሰብአዊ መብት ተዘንግቷል። ከዚህ አኳያ ዓለም በዚህ እስከ ቀጠለች ድረስ ሰላም የማግኘቷ እድል በጣም አጠራጣሪ ነው። የክርስቶስ ልደት ያስተማረን ግን እንደዚህ አልነበረም። ጌታችን የተወለደው በተዋበና ምቹ በሆነ የሀብታም ቤት ሳይሆን በከብቶች በረት ነበረ። የተገለጠውም ለባለስልጣኖች ሳይሆን ዝቅተኞች ለሚባሉ እረኞች ነበረ። ልዑላኑ ሰማያውያንና ትሁታኑ ምድራውያንን በአንድነት አገናኝቶ ስለ ሰላም በጋራ እንዲዘምሩ አደረገ። አሳዳጅ ሳይሆን ተሰዳጅ ሆኖ በግብጽ አገር በመንከራተት አደገ። ይህ ሁሉ ያደረገው እኛ እሱን እያየን እንደ ሰንደቅ ዓላማ እንድንከተለው ነበር። ጌታችን ከባለ ስልጣናቱ እና ከባለ ሀብቶቹ ይልቅ በድሆች ደረጃ የተወለደው ለድሆች እና ለዝቅተኞች ትኩረት እንድንሰጥ ለማስተማር ነው። የኛ ድርጊት ግን ግልባጩ ሆኖ ይስተዋላል። እጅግ የሚያሳዝነው ደግሞ ክርስቲያን ነኝ ብሎ በስመ እግዚአብሔር ተሰይሞ መስቀልን በአንገቱ ተሸክሞ የሱ መሰል በሆነው ወይም
مسكال بتشكمو وندم ناهتو عندهم بمسال فطور لاي يعني رهراه سيكاكن متايتونو عنده يهونا عندت سلام يمتع اغزيابيهر سندت بركاتون يساتال ይህ እጅግ በጣም የሚያሳስብ ሊያሳስብ የሚገባ ጉዳይ ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ሆናና መመናት እኛ ኢትዮጵያውያን ከእንዲህ አይነቱ የሃይማኖትና የሞራል ዝቅጠት ባስቸኳይ መውጣት አለብን። ጠቡ መለያየቱ መጨካከኑ ለኔ መባባሉ ከረምንበት خورم يامت آلن نگر بنور هلن تناوي هلن تناو ودمت بچانو ياس گنجل لن ترف ايخ مهونو ياوكن بزي هلن اكتل اي قبام سو چگرون بلبو ياوكن نا باينو ياية اندت گرل وستي ورق گرل وستي قبان ارقن نا ይቅርታ ማንን ጎዳ? ሰላምና አንድነት ማንን አከሰረ? ሰበብ አስባብ እየተፈለገ በሆነውም ባልሆነውም ከመተላለቅ ለምን ኢትዮጵያ የሁላችንናት ብለን በእኩልነትና በስምምነት መኖር አቃተን? 3000 ዘመናት አብረው የነበሩ ህዝቦች እንዴት ችግራቸውን በጠባይና በብርሃት ማስወገድ አቃታቸው? ይህ ከቶ ሊሆን አይገባም። ሁላችንም ሰከን ብለን እናስብ። ለሁሉም የማሰቢያና የመመካከሪያ ጊዜ ፈጥረን ችግሩን በስፋ ይምሮ እንፍታው። ችግሩን በመከክር እና በይቅርታ መፍታት አማራጭ የሌለው ጥበብ ነው። የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ ምሁራንና ሊቃን በዚህ ተክተን ልንሰራ ይገባል። መንግስትና የፖለቲካ ፓርቲዎችም ለዚህ የበኩላቸውን ድጋፍ ያድርጉ። በዚህም ሰላማችንን እንመልስ። በመጨረሻም በአሁን ጊዜ በሀገራችን በተከሰተው የድርቅና የሰው ሰራሽ ምክንያት በችግር ላይ የወደቁ ወገኖች በርካታ ናቸው። በመሆኑም የወገን ደራሽ ወገን ነውና ሁሉም ካለው ብቻ ሳይሆን የቀን ቁርሱን ለተቸገሩ ወገኖች እንዲለግስና በመተጋገዝ ረሃቡን እንድንከላከለው ጥሪያችንን በእግዚአብሔር ስም እናስተላልፋለን። መልካም የልደት በዓል ያድርግልን። እግዚአብሔር አምላካችን ኢትዮጵያንና ህዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ታህሳስ 28 ቀን 2016 ዓመተ ምህረት አዲስ አበባ ኢትዮጵያ።